በወላይታ ዞን ዳግም ለሚካሄደው ህዝበ ውሳኔ ለተሰናዱ 12 የምርጫ ማዕከላት ከደቡብ ክልል ፖሊስ ኮሚሽን ጋር በመነጋገር በቂ ፖሊስ አባላት መመደቡን የዞኑ ፖሊስ መምሪያ አዛዥ ዶክተር ዋና ኢንስፔክተር ጓኩሳ ገልጿል። በ12 ምርጫ ማዕከላት ውስጥ በሚገኙ 1812 ምርጫ ጣቢያዎች ላይ 1812 ፖሊስ አባላት ተሰማርተዋል ማለት ነው። ስለዚህ እነዚህ አባላት ዞኑ በራሱ አቅም ወደ 922 ፖሊስ አባላት ካዘጋጀ በኋላ ቀሪ 890 ፖሊስ አባላትን ከክልል ፖሊስ ኮሚሽን ጋር በመነጋገር በአሁኑ ሰዓት በእጃችን ገብቶ እያንዳንዱ ወደ ምርጫ ጣቢያ ገብተዋል ማለት ነው። ስለዚህ ከዚህ አንጻር ከትላንት ወዲያ ጀምሮ ቁሳቁሱ ወደ የምርጫ ጣቢያ ተንቀሳቅሷል። ተረክቦ በአግባቡ እየጠበቁ ይገኛሉ ማለት ነው። ከዚህ ጋር ተያይዞ እንግዲህ ነገ ደግሞ ይሄ ቅድመ ዝግጅት ነው። ከዚህ ቅድመ ዝግጅት አንጻር እስካሁን ጥሩ አፈጻጸም ላይ መተናል። ነገ ላለውም ተዘጋጅተናል። ነገር ግን ይህን ስራ ለማሳካት እንደ ፖሊስ በሶስት አንኳር ጉዳዮች ላይ ነው የተዘጋጀ ነው። አንደኛው የመከላከል ስራ ነው። ሁለተኛው የምርመራ ስራ ነው። ሶስተኛው የመረጃ ስራ ነው። እነዚህ ሶስት መሰረታዊ ጉዳዮች ላይ ቆመን ነው ይህን ስራ የምናሳካው። በቅድመ ምርጫ ሂደት ወቅትም ይህንን ህዝበ ውሳኔ ዳግም ለማስተጓጎል ሲደረጉ የነበሩ ጥረቶች እንደነበሩም አዛዡ ጠቁሟል። ህዝቡ ይህንን ምርጫ በግልጸኝነት በራሱ በፈለገው መንገድ እንዳይመርጥ እና የምርጫውን ተአማኒነት ለማጉደፍ በአንዳንድ ሶሻል ሚዲያዎች ላይ የሚደረጉ ህገወጥ ዘመቻዎች ከፍ ያሉበት ሁኔታዎች አሉ። ከዚህ ጋር ለአብነት ህገወጥ መታወቂያ በማዘጋጀት ለነዋሪዎች በመሸጥ በዚህ ሂደት ላይ በሶዶ ዙሪያ ወረዳ ዋጭ ጋቡሻ ቀበሌ ላይ አንድ ባለሱቅ ከሶዶ ከተማ ከሸጠው አካል ገዝቶ እንደገና ለነዋሪ ሽጦ ያ ነዋሪ ደግሞ ለዚህ ምርጫ ዝግጅት ይሆን ዘንድ ቀበሌ ማይተም ለማስመታት በሄደበት የተያዘበት አግባብና ሌላኛው ሶዶ ከተማ ላይ መሃል ቀበሌ ይሄን በተመሳሳይ መልኩ በሶሻል ሚዲያ ላይ በቪዲዮ ተዘጋጅቶ ጎዳና ላይ ያሉ ህፃናትን በመጠቀም በሃይማኖት ተቋማት ላይ በተለያዩ ቦታዎች ላይ ተገቢ ያልሆኑ ቅስቀሳዎችን ለማድረግ እና ሁከትና ብጥብጥ በአካባቢው ለመቀስቀስ ታልሞ ታቅዶ እንደነበረ መረጃው ቀድሞን ደርሶን ስለነበረ ጎዳና ላይ የሚገኙ ህፃናት 50-50 ብር ከፍሎ ይህንን ቅስቀሳ ወረቀቶችን በየአካባቢ እንዲለጥፉ የተደረገበት ሁኔታ ላይ ሌሊቱን በደረሰን መረጃ እጅ ከፍንጅ ይዘን ምርመራ ሂደት ላይ ይገኛሉ። አሁንም ሌሎች በእጃችን ባለው መረጃ በቅርብ ርቀት እየተከታተልን ያለንባቸው ነገሮች አሉ። ለአብነት ይህን ምርጫ አሁንም ለማሰናከል የሚፈልጉ ኃይሎች በመራጮች እጅ ከምርጫ ጣቢያ ውጭ እዛ ሳይደርሱ ቀድሞ ጣታቻቸው ላይ ቀለም በመቀባት ምርጫ ስርዓቱን ዋጋ ለማሳጣት የሚደረግ ጥረት እንዳለ በራሳችን መረጃ ያረጋግጥንበትና ይህን የሚያደርጉ አካላትን በቁጥጥር ስር አውለን የህግ በላይነትን ለማረጋገጥና ምርመራ ስርዓትን ለማከናወን በአግባቡ እየተከታተልን ስላለን ማህበረሰቡ ምርጫ ህግና ስርዓቱን ብቻ ተከትሎ አሰራሩን ተከትሎ ምርጫውን መፈጸም መቻል አለባቸው። አያይዘውም ህዝበ ውሳኔውን መሰረት በማድረግ በነገው ዕለት መነሻውን ከወላይታ ዞን የሚያደርግ ምንም አይነት የትራንስፖርት እንቅስቃሴ እንደማይኖር ተናግረዋል። ምክንያቱም ይሄ ሀገራዊ አጀንዳ ነው። የህዝብ ጥያቄ ነው። የህዝብ የራሱን መብት በአግባቡ ተግባራዊ የሚያደርግበት እለት ከመሆኑ አንጻር በእለቱ ተሽከርካሪ እንቅስቃሴ በወላይታ በየትኛውም አካባቢ የማይፈቀድና ለዚህ ደግሞ ሁሉም ሰው መተባበር ያለበት ጉዳይ መሆኑን በዚሁ አጋጣሚ መግለጽ እንፈልጋለን። ይሄ ሲባል አገር አቋራጮች ከሌሎች ዞኖች ተነስቶ ወደ ሌሎች አካባቢ የሚሄዱ ተሽከርካሪዎች የራሳቸውን መስመር ይዞ በአግባቡ የሚንቀሳቀሱ መሆኑን የሚከለክል አይደለም። ግን በወላይታ ውስጥ ያለው ማንኛውም አይነት ተሽከርካሪ ባለ ሁለት እግር፣ ባለ ሶስት እግር፣ ሌሎች ትላልቅ ተሽከርካሪዎች ከወላይታ የሚነሱ ነገ እንቅስቃሴ የማይፈቀድ ስለሆነ ይህ ለጋራ ደህንነት፣ ለህዝብ ሰላም፣ ለህዝብ ደህንነት ሲባል
በአግባቡ የምናስተናብር ስለሆነ ይሄ ላይ ሁሉም ሰው ተባባሪ እንዲሆን እንፈልጋለን።